Hi, እንዴት ናችሁ? በዚህኛው ቪዲዮ አንድ አዲስ ፕሮጀክት እንጀምራለን። ይሄ እንደ ኮርስ አውትላይን ወይም አርኪቴክቸሩን ኤክስፕሌን የምናደርግበት ቪዲዮ ነው። ከዚህ በኋላ በተከታታይ አብረን እንሰራለን ማለት ነው። እንዲሁ ያሰብኩትን ነገር እንዲሁ ሀሳቡን ለማብራራት ያህል ልሞክር። ቀሽም ድሮይንግ ላይ ቀሽም ነኝ፣ ግን አይዲያውን ሼር ላድርጋችሁ። የምንሰራው ፕሮጀክት የኦንላይን ፉድ ኦርደር ማድረጊያ ሶፍትዌር ነው። ላይክ አሁን ኮንዶሚኒየም ቤቶች ላይ ዩዥዋሊ ተጀምሯል፣ እኔ ካየሁት የሆም ዴሊቨሪ ማለት ነው፣ ወይም ሰርቪስ ዴሊቨሪ። ምሳሌ ምግብ ታዛላችሁ፣ ያ ምግብ ያዘዛችሁበት ቦታ ይመጣል ነው። አሁን ግን እየተደረገ ያለው በየቤቱ እየሄዱ ወይ በየቢሮ እየሄዱ ወረቀት ይበትናሉ፣ ስልክ ይሰጣሉ ማለት ነው። በስልክ ነው ደውዬ የማዘው። በስልክ ደውዬ ምን አለ ዋጋው ምን ያህል ነው ምናምን ብዬ ጠይቄ ማለት ነው ብሬን ጨርሽ። በዛ ላይ ያሉትን ነገሮች እንደ ልቤ መምረጥ አልችልም። ስልኩን የሚያነሳው ሰው ነው የፈለገውን ሊነግረኝ የሚችለው እንጂ ትክክለኛውን ነገር ነግሮኛለሁ የሚለውን እርግጠኛ መሆን አይቻልም። ይሄ አፕሊኬሽን ምንድን ነው የሚያደርገው? የተለያዩ ኢንዶች አሉት። የሞባይል አፕሊኬሽን አለው፣ ዌብ አፕሊኬሽን አለው። ምና የታሰበው ያሰብኩት ምንድን ነው? የሞባይል አፕሊኬሽን አለ ዩዘር የሚጠቀምበት ማለት ነው። ከዛ የሆነ ዳታቤዝ ነገር አለን። ከዛ ደግሞ እዚህ ጋር ደግሞ ዌብ አለን። ይሄ ሞባይል ነው፣ ይሄ ደግሞ ዌብሳይት ነው ወይም ዌብ አፕሊኬሽን ነው። አይዲያው በመጀመሪያ ዌብሳይቱ ላይ የምግብ ቤቱ ባለቤቶች የሚያቀርቧቸውን ምግብ ዝርዝር እና ዋጋቸውን ያስገባሉ። ሳንዱች ይሄን ያህል ብር፣ የሚይዛቸውንም ነገሮች ኮንስትሬንቱንም ሊያስገቡ ይችላሉ። ከዛ የምፈልገውን ነገር እመርጣለሁ፣ እንትን ያለው እንትን የሌለው ላለው፣ ሰላጣ ያለው ቲማቲም ያለው ምናምን ማለት ይችላለሁ ማለት ነው። ከዛ በተጨማሪ እዚህ ጋር ያሉትን ዝርዝሮች ያስገባል። በርገር፣ ፒዛ፣ ምን ምን ፒዛዎች እያንዳንዱ ተዘርዝሮ ማለት ነው። የአትክልት ፒዛ፣ የምናምን ፒዛ፣ የምናምን ፒዛ፣ የቺክን፣ የቢፍ፣ የምናምን እነሱ ነገሮች የባህላዊ ምግብም ሲሆን እንደዛው እያንዳንዱ ምግብ ዘርዝሮ ያስገባል ምግብ ቤቱ ወይም ሆቴሉ ማለት ነው። ይሄንን ሰርቪስ የሚያቀርበው ከነ ዋጋው እዚህ ጋር የሚመዘግብበት ዌብ አፕሊኬሽን ያስፈልገዋል። ምክንያቱም በኮምፒውተሩ ነው መመዝገብ ያለበት፣ ለምን በሞባይል ይመዘግባል? በሞባይል ስለማይመች ኢንተርፌሱ ማለት ነው። ስለዚህ ለዚህኛው ዌብ አፕሊኬሽን እንሰራለን። የምንጠቀመው አንጉላር ነው። እንግዲህ አጻጻፌ የሚያስደንቅ ነው። እሺ፣ ይሄኛውን የአንድሮይድ በጃቫ ነው የምንሰራው ማለት ነው፣ የሞባይል አፕሊኬሽኑ። ከዛ ይሄ የማይክሮሶፍት ኤስኪዌል ሰርቨር ነው የምንጠቀመው። MSSQL ሰርቨር ነው የምንጠቀመው። አሁን ዳታቤዙ ሰምዌር ኤልስ ነው ያለው ማለት ነው። ዩዥዋሊ ዳታቤዙ ኢንተርኔት ላይ ነው የሚያቀመጥ ያለበት። ምክንያቱም እዚህ ጋ የሆቴሉ ባለቤት የመዘገበውን የምግብ ዝርዝር እና ዋጋ እዚህ ጋ ደንበኛው ማግኘት አለበት የሞባይል አፕሊኬሽኑ ላይ። ስለዚህ አንድ ኮመን የሆነ ሼር የሚያደርጉት ዳታ የሚቀመጥበት ቦታ መኖር አለበት። እሱን አንድ ሴንትራል የሆነ ኢንተርኔት ላይ ሆስት ይደረጋል፣ እንደ ማንኛውም ዌብሳይት ሆስት ይደረጋል ብለን የምናስበው ዌብ ኤፒአይ ይኖረኛል ማለት ነው። በዝርዝር የምንጠቀማቸውን ቴክኖሎጂዎች ከታች ዲስክሪፕሽኑ ላይ ስለምንጽፈው ዲስክሪፕሽኑ ላይ ማግኘት ትችላላችሁ። ምንድን ነው የምናደርገው? የዶትኔት ኮር ሲሻርፕ ዶትኔት ኮር ዌብ ኤፒአይ እንሰራለን። ዌብ ኤፒአዩ ጀስት ኢንተርፌስ ወይም ፋንክሽኖች ነው የሚሰጠኝ። ፋንክሽኖቹን ከአንጉላር ዌብ አፕሊኬሽኑ ላይ የምጠቀምበታለሁ፣ ከአንድሮይድ የሞባይል አፕሊኬሽን ላይ የምጠቀምበታለሁ ማለት ነው። ኤኒ ታይም ከሞባይል አፕሊኬሽኑ ላይ ሆኜ አሁን እኔ የሞባይል አፕሊኬሽኑ ላይ ልክ ራይድን ሳየው የተሰማኝ አይነት ነገር በቃ ይሄ ነው። አሪፍ አርኪቴክቸር ያላቸው እንዴት እንደሰሩት ኤግዛክትሊ አላውቅም፣ ግን ከዛም ላይ ምዝገባ አለ።
ከዛ በኋላ የምትፈልጉት ቦታ ትመርጣላችሁ። ወደ እናንተ ቦታ የሚሄድ ወይም ለእናንተ ቦታ የሚቀር ሹፌር በአቅራቢያችሁ ፈልጉ፣ ያገናኛችኋል ነው። እዚህ ጋም የሚሆነው ምንድን ነው? እናንተ በስልካችሁ ሎጊን ታደርጋላችሁ። በስልክ ቁጥራችሁ ማን እንደሆናችሁ ይታወቃል ማለት ነው። ከዛ በዛ ስልክ ቁጥራችሁ ሎጊን ስታደርጉ የምግብ ዝርዝር ይመጣላችኋል። የምግብ ዝርዝሩን እናይና የምንፈልገውን የምግብ ዝርዝር እያንዳንዷን ከነዋጋው ነው የምናየው። ከነዋጋው አይተን የምንፈልገውን ምግብ እንመርጣለን። ከዛ ኦርደር እናደርጋለን ማለት ነው። ኦኬ ሶ ኦርደር ስናደርግ ኦርደራችን እዚህ ዳታቤዝ ላይ ነው የሚመዘገበው። ሶ ዛት እዚህ ጋር ያለው የአንጉላር ዌብ አፕሊኬሽናችን ኦርደር የተደረገውን ነገር ማየት ይችላል ማለት ነው። ኦኬ ሶ የምንሰራው ነገር አርክቴክቸሩ ይሄ ነው። ሶ ስንጠቀም የምንጠቀመው እንዳልኳችሁ ዌብ ኤፒአዩን ለመስራት የዶትኔት ኮር ኤስፒ ዶትኔት ኮር ሲ ሻርፕ እንጠቀማለን። ዩዘር ኢንተርፌሱን የዌብሳይት ዩዘር ኢንተርፌሱን ለመስራት አንጉላር ተጠቅመን ነው የምንሰራው። አንጉላር አሁን ኤይት መሰለኝ ያለው የመጨረሻው፣ ሶ አንጉላር ኤይት ነው የምንጠቀመው። የሞባይል አፕሊኬሽኑን ለመስራት ደግሞ አንድሮይድ ስቱዲዮ በጃቫ ነው የምንሰራው ማለት ነው። ዳታቤዛችን የዌብ ኤፒአዩ አክሰስ የሚያደርገው ዳታቤዛችን የማይክሮሶፍት ኤስኪዌል ሰርቨር ነው የሚሆን። ይሄ ማይስኩዌልን ብታደረጉት ኦራክልን ብታደረጉት ብዙም ሎጂኩን አይቀይረውም። ምክንያቱም የምንጠቀመው ዌብ ኤፒአዩን ዲዛይን ስናደርግ የራሳችን የሆነ አርክቴክቸር ይኖረናል፣ የዳታቤዙን ነገር ሀይድ ለማድረግ ማለት ነው። ሶ አርክቴክቸራችን ይሄን ይመስላል። ሶ በዚህኛው ቪዲዮ የፕሮጀክት አይዲያውን ሼር ላደርጋችሁ ነው የፈለግኩት። ግን ዴቨሎፕ ማድረግ ያው አብረን ነው ዴቨሎፕ የምናደርገው። ሶ እያንዳንዷን የምሰራትን ነገር ዌብሳይታችን ላይ ሪሊዝ እናደርገዋለን። የዌብሳይት አድራሻችንን ሼር ላርጋችሁ ነው። ዩዥዋሊ ከዚህ በፊት ተጠቅማችሁበትም ሊሆን ይችላል። freesampleprojects.com የሚባል ሳይት አለ። ማንኛውም አይነት ፕሮጀክቶች ስንሰራ ሼር የምናደርግበት ዌብሳይታችን ነው። ሶ እዛ ላይ ገብታችሁ በየጊዜው የጨመርናቸውን ነገሮች ከዛ ላይ መውሰድ ትችላላችሁ። ከዛ ፓራላል ደግሞ እንትን ላይም የጊት ላይም የምናስቀምጣቸው ነገሮች ይኖራሉ። ግን ጊት ላይ ከጨረስን በኋላ ነው የምናስቀምጠው። ሶ ይሄ ኮላቦሬት የምናደርግበት ፕሮጀክት አይደለም። እንደ ቲችንግ አይነት ፕሮጀክት ስለሆነ የሚሆነው ኤቭሪዴይ የምንሰራትን አዲስ ነገር የፍሪ ሳምፕል ፕሮጀክትስ የሚለው ዌብሳይታችን ላይ ፖስት እናደርገዋለን። እዛ ላይ እየገባችሁ ኮዱን ማየት ትችላላችሁ ማለት ነው። ዩዥዋሊ ሊንኩን ከዲስክሪፕሽን ላይ እናስቀምጣለን ኤቭሪ ታይም ኮድ ስንጨምር እዛ ጋር። ሶ ግን አሁን እዚህ ላይ ይሄንን አርክቴክቸሩን አይታችሁታል እናንተም። ሶ እዚህ ላይ አስተያየት ካላችሁ መስራት ከመጀመራችን በፊት የምትሰጡት አስተያየት ካላችሁ ዳታቤዙን በዚህ ብታደረገው ይሻላል ወይ የሞባይል አፕሊኬሽን እንደዚህ ብታደረገው የዌብ እንደዚህ ብታደረገው የምትሉት ዩዥዋሊ አሁን ከነገርኳችሁ ቴክኖሎጂዎች ብዙ የሚወጣ ነገር አይሆንም። ግን የሰጀሽን ካላችሁ ኮሜንት ሴክሽን ላይ ጻፉልን እና ኢንተራክት ማድረግ እንችላለን። ሶ ኔክስት ቪዲዮ ላይ ፕሮጀክቱን መስራት እንጀምራለን ማለት ነው። ዩዥዋሊ የምንጀምረው ከዌብ ኤፒአይ ነው። ሶ ዌብ ኤፒአዩን ዳታቤዛችን እንሰራለን፣ ለዳታቤዙ ዌብ ኤፒአይ እንሰራለን። እሱን ስንጨርስ መጀመሪያ የሜኑ መግባት ስላለበት የአንጉላርን ተጠቅመን ዩዘር ኢንተርፌሱን እንሰራለን ማለት ነው። የምግብ ዝርዝሩን ዳታ የምናስገባበት። ሶ እሱን ስንጨርስ ደግሞ ወደ ሞባይል አፕሊኬሽናችን እንሄዳለን ማለት ነው። ግን እዚህ ጋር አርክቴክቸሩ እንድትረዱልኝ የሚፈልገው ዌብ ኤፒአዩ የዩዘር ኢንተርፌሱም ሲሆን ዌብ ኤፒአዩን ነው የሚጠቀመው፣ ሞባይል አፕሊኬሽኑም ሲሆን ዌብ ኤፒአዩን ነው የሚጠቀመው። ሶ ዌብ ኤፒአዩን ስንሰራው ለዌቡም እንዲሆን ለአንጉላሩም እንዲሆን ለሞባይሉም እንዲሆን አድርገን ጠቅለል ያሉ ፋንክሽኖችን ነው የምንሰራው ማለት ነው። ለሞባይሉ የሜኑ ዝርዝር የሚያመጣበትን ለዩዘር ከዩዘሩ አንጻር የሚሆኑትን ፋንክሽኖች፣ ለአንጉላሩ ደግሞ ከአድሚኑ አንጻር የሚሆኑትን ፋንክሽኖች ነው የምንሰራው ማለት ነው። እሱ ላይ የምንሰራውን ነገር እንጨማምራለን። ሶ ኔክስት ቪዲዮ ላይ ከዳታ ቤዝ ጀምረን ወደ ዌብ ኤፒአይ እናልፋለን ብዬ አስባለሁ። ኤኒ አስተያየት ካላችሁ ኮሜንት ሴክሽን ላይ ብጽፉልን ቶሎ ሪስፖንድ ለማድረግ እንሞክራለን። እናመሰግናለን።
እሺ፣ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ፣ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።